ግን በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። እሺ ያነበብኩት ታሪክ ሉቃስን ጽፎታ ማርቆስን ጽፎታ አንድ ሴት ላስተዋውቃችሁና ዛሬ ለሊት በቀያበት እንደል እና በጣም ምትገርም ሴት ላሳያችሁ መጽሐፍ ቅዱስ ካላችሁ ተመልከቱ። ምስጋና ምሽታችን ስለሆነ ያምልኮ ምሽታችን ስለሆነ ያድናቆት ምሽታችን ስለሆነ ቅድም ወንድማችን እንኳን ደህና መጣችሁ ብሎ ሲናገር ከሰማችሁት ልናመሰግነው ልናከብረው እያሰብን ወደኋላ ያደረገልን እያሰብን በመስቀል ላይ ያደረገልን እያሰብን ልናመልክ ነው የመጣ ነው። ሙዚቃን እንደረደር ነው የመጣ ነው። አንዲት ሴት አስደናቂ ሴት ታሪክ አብረን እናጠናለን ባለኝ አጭር ደቂቃ ውስጥ ከምን መነሳት ፈለኩኝ እኔ ዝም እየሳሰብ ይህንን ታሪክ ለምንድን ነው ሊጻፍ የተፈለገው? በቃ እሷ በጣም በጣም ገር ለምንድን ነው ሉቃስ ሊጽፍ የፈለገው ወይም ደግሞ ማርቆስ ወይም ማርቆስ ወንድማችን ሐዋርያው ማርቆስ ይህንን ታሪክ ለምንድን ነው ዛሬ እኛ እንድናነበው የፈለገው? ወንድሞቼ እግዚአብሔር መንፈስ እግዚአብሔር ቅባት ይህንን ታሪክ በነ ማርቆስ ውስጥ በነ ሉቃስ ውስጥ አስቀምጦ ዛሬ ድረስ እንዲቀመጥ ለምን ፈለገ? ቁጥር 9 ያለችው ተመልከቱ። ይሄ ታሪክ ተመልከቱ። ይሄ ታሪክ ኢየሱስ ነው የተናገረው። በዓለም ሁሉ ወንጌል በሚሰበክበት እርሷ ያደረገችው ታሪክ ይነገራል። እና እኔ ምንድን ነው ነገሩ ብለህ ቀስ ብለህ አጥናው። ታሪኩ እንደዚህ ነው። አንድ ለምጻም የሚባል ሰውዬ ስማው ይባላል። ምልክት ያደረገው በለምጻም በነበረው ችግር እና በዚህ ጊዜ ተፈውሶ ጌታችን እርግጠኛ ነኝ መጽሐፍ ቅዱስ ውስጥ አሳየኝ ብትሉኝ ላላሳያችሁ እችላለሁ፣ ግን እንዲሁም በደንብ እርግጠኛ እሆናለሁ። በምን ብትሉኝ ኢየሱስ በምድር አገልግሎቱ ከለምጽ ነፃ ከወጡ ሰዎች መካከል እንደሆነ እርግጠኛ ነኝ። ኢየሱስ ክርስቶስ ዳሶ ከፈወሳቸው መካከል የሆነ አንድ ፈሪሳዊ ነበር እና ይህ ሰውዬ አንድ ትልቅ ግብዣ አዘጋጀ፣ በጣም ትልቅ ግብዣ። በዚህ ጊዜ እንደተፈወሰ የምታውቁት ሰው መሰብሰብ አይችልም፣ አይፈቀድለትም። ምክንያቱም ሕግን ያውቃል ጠንቅቆ፣ ፈሪሳዊ ነው። አይቻልም፣ ለምጻም ማህበረሰቡ መካከል መግባት አይችልም። ለምጻም የሚኖረው ከማህበረሰብ ውጭ ተገሎ ነው የሚኖረው፣ መግባት አይችልም። ያስወግርሃል፣ ያስገድልሃል፣ የኃጢአት ምልክት ነው፣ አያስገቡም። እግዚአብሔር ተአምር ካላደረገልህ ካልተፈወስክ እንደ ንዕማን ካልተፈወስክ መግባት አትችልም ማህበረሰብ ውስጥ። ከዚህ የሚኖሩት ከከተማ ውጪ ነው ተገለው የኃጢአት ምልክት ስለሆነ። እሺ ይሄ ሰውዬ በጌታ ኢየሱስ አገልግሎት ተፈውሷል ብዬ አምናለሁ እና ነፃ ወጥቷል። አንድ ቀን ምን አዘጋጀ? ከፍተኛ ግብዣ አዘጋጀ እና ትልልቅ ሰዎች ጠርቷል። በራሱ ፖዚሽን ትልልቅ የሃይማኖት ሰዎች ጠርቷል። ፈሪሳውያን ተሰብስበዋል፣ ቀሳውስቶች ተሰብስበዋል፣ ጺማቸው ረጃጅም ተሰብስበዋል። ከዚህ መካከልም ያንቺ ውድም ገብቷል እና ገብቷል። ግብዣ ተዘጋጅቷል፣ ትልቅ ግብዣ ነው። ገብቷል ኢየሱስም። ተመልከቱ ቁጥር 3 በቢታንያ በለምጻሙ ስምዖን ቤት ይለዋል። ምልክት ማድረግ የፈለገው ማርቆስ ለምጻሙ ስምዖን ቤት ብሎ ያስቀመጠው። በዚህ ጊዜ ግን ነፃ ወጥቷል እና ማዕድ ተዘጋጅቷል፣ ግብዣ ተዘጋጅቷል። ትልቅ ግብዣ እንደሆነ ሉቃስ ወንጌል ምዕራፍ 7 ይነግራቸዋል። ግብዣ ነው፣ ትልቅ ነው፣ ይበላል፣ ይጠጣል፣ ቁጭ ብሏል። እና ዝም ብለን በአይነ ህሊናችን እናስብ፣ ሰውየው ትልቅ ሰው ነው፣ እግዚአብሔር ድንቅ አድርጎለታል፣ ግን በቃ ሰው ጠርቷል። ጌታችንም በስማ ጌታ ኢየሱስ ልክ እንደኛ በተርታ ተቀምጦ ቁጭ ብሏል እና እየተበላ እየተጠጣ ያለ አንዲት ሴት መጣች፣ ያበደች ሴት እና አንዲት ሴት ገባች ድንገት፣ ያልተጋበዘች። ያዙ ወንድሞች፣ አሁን ይሄንን በደንብ ተመልከቱ። ይሄ ታሪክን እንዲገባ ያስገደደች ሴት መጣች እና ያልተጋበዘች፣ መግባት የማይፈቀድላት ኃጢአተኛ ሴት ናት። የኋላ ታሪኳ እዛ ቤት አይደለም፣ ልትገባ በበሩ እንድታልፍ አይፈቀድላትም። አንዲት ሴት ናት፣ ባህሉ ይከለክላታል፣ መግባት አትችልም። ደግሞ ታሪኳ ደስ አይልም። ሉቃስ ምዕራፍ 7 ላይ ይዘረዝረዋል። ይቺን ሴት ማን እንደሆነች ቢያቅ ኖሮ ብሎ በልቡ ያማው ነበር ኢየሱስን።
تاريكو ادسايلم دينكت بقبجة مكاكل كارد درسوات عدلم تقابز عدلم تترت عدلم ويدقمو يبيتو قبجة عمروات عدلم عليهم دقمو يبيتو وبت ارتوات عدلم عندت سيت دينكت قبتش هنا قبتش يسوس كريستوس عند ما نين يوم سوء وشولي بلال من دمان نجوم سو يبلانو يتتانو زيغا غاشنتنالو زيغا منتنال زيغا منتلال يسوس مال يبلال انا يبلا مكاكل دنگت گباچنا يسوس ساتاورا اشي باملكو بيتشا لا بوردانيا كومينتو براداشيا لوفينيا كوفا ها بتغبار بيتشا اشي አጠገቡ ካሉት ሰዎች ለየጩ አደግማሉ ምንም ሳታረግ ገባች ማልቀስ ጀመረች ተጀመረ አምልኮ ማልቀስ ጀመረች ገባች እግሩን ያዘችው አይሁዶች በኋላቸው እንደ ሙስሊም ቤት ከአይሁድ ካልቸር ስለመጣ መጅሊስ ላይ ነው የሚቀመጡት ገባች እግሩን ያዘች የገበሬ እግር ያዘች ጀመረች መሳም ጀመረች ጀመረች መሳም ጀመረች ትስመው ጀመር በእንባ ታርስ ጀመር በጸጉሯ ታብሰው ጀመር ምን ይያለሽ ነው አባቴ አብሮ ይቀመጥ እንጂ እሱ በስጋ የተገለጠ አምላክ ነው አብሮ ተቀምጦ ሩዝ እየበላ ብታየው ዳቦ እየበላ ብታየው ኩያ እንዳይመስል ማለት እሱ ማለት የዘላለም አምላክ ነው አምልኮ የሚገባው ነው ስግደት የሚገባው ነው ብላ በሰው መካከል አደመቀችው አደመቀችው ኢየሱስን ማምለክ ጀመረች ሰውየው ተደርጎለታል ግን ኢየሱስ ክርስቶስን የተደረገለትን ረስቶ እኩያ አስመስሎ ቁጭ አርጎታል በተርታ በልክ እንደማበጠሪያ በተርታ በሰልፍ አስቀምጦታል ኢየሱስን አንድ እብድ ሴት ገበች ውለታው የሚያሳብዳት ሴት ገበች እንጀራ ጠርቷት አይደለም ዛቤት የመጣችው ሆድ ጠርቷት አይደለም የመጣችው ካርድ አይደለም ያመጣት ሙዚቃ መሳሪያ አይደለም ያመጣት ሷ የቤቱ ውበት አላመጣት ዛቤት የሷ ውድ ገብቷል የሷ እንቁ ገብቷል የሷ ክብር ገብቷል የሷ አምላክ ገብቷል ገበች ባህልም ቢከለክላት ሰውየውም ቢከለክላት ምንም ነገር ሰብራ ገበች ሚያዝ ጀመረች ታመልከው ጀመር ታመልከው ጀመር ትስመው ጀመር አንድ ያደረገችው ነገር ይገርመኛል በጣም ትስመው ጀመር ኤዋ ቀድሞ እንደማችን አይታሽታል ይዞት መጥቶ ፋብሪካው መክፈቻ አዘጋጅቶለታል ከፍቶ በአግባቡ እንድንጠጣ አድርጎታል ልክ እንደዚህ የሽቶ ቃ ይዛ ነበርች እና የሽቶ ቃ መክፈቻ አለው መቀበያ አለው ለሴትዮዋ እብድ መሆኗ መጣቁት ለራሷም ለሰው እንዳይመች አልጋ ሰበረችው ከዛ በኋላ ሰብራውስ አባቴ እቤቱ ሁሉ በሽታ አስኪሞላ ድረስ እግሩ ላይ ያፈሰሰች እየሳመችው ታመልከው ጀመር አደመቀችው በሰው መካከል እኩያ እንዳይመስልህ አለች አጠገብ ቁጭሮ ሲበላ አንድ ተራ 30 አመት ጎረምሳ እንዳይመስልህ አንተንም እኔንም ጠፍጥፎ የሰራ አምላክ ነው አለች እኩያ እንዳይመስልህ ብላ በሰው መካከል አደመቀችው አምላክነቱን አምልኮ የሚገባው አምላክ መሆኑን በዛ ቤት ውስጥ ለቀቀች አንዳንድ ነገር ተከስቷል መጽሐፉን ስናነባው አንዳንድ ሰዎች መሳደብ ያማራቸው ሰዎች ነበሩ እንደ ይሁዳ አይነት ምንድነው ይሄ ጥፋት ምንድነው ያሉ ሰዎች አሉ ምንድነው ተሽጦ ለድሆች ቢሆናሉ ምን እንዴት እንደመጣለት ይሁዳ በዛ ሰዓት ገንዘቡ ሁሉ እንዴት እንደመጣለት በጌታ በኢየሱስ ክርስቶስ አቤት በእንደዚህ አይነት አምልኮ ውስጥ አንዳንድ ሰዎች አሉ የሚያስቡት ልባቸው ብርሃን ባንክና ዳሽን ባንክ የሆኑ ልክ እንደ ዘመኑ አገልጋይ አቤት በኢየሱስ ክርስቶስ የመብዛት አመታችሁ ነው እናንተ የፈውስ ጊዜያችሁ ነው ብለው ለኛ እንዲከተቱ ልክ እንደ ይሁዳ እንዴት እንደመጣለት ገንዘቡ ራሱ
በጌታ በኢየሱስ ክርስቶስም ኢየሱስ ክርስቶስ ዮሐንስ አንድ ነገር ጻፈ የዮሐንስ ወንጌል ላይ ሌባ ስለነበረ ነው ብሎ ጻፈለት እስማሙን ልንፈስ ቅዱስ ሌባ ስለ ለድሃ አስቦ አይደለም እኒ ጆ ሰርቶ ድሃ ሊረዳ አይደለም ቪኤት ገስቶ ራሱን ሊበዘብዝ ነው ብሎ ጻፈለት ያው ዮሐንስን ይጻፈው ኮሜንት ያደረገው ዮሐንስን ይውት ሶየው ምን አለ የቤቱ ባለቤት በልቡ ተናንዷል ምክንያቱም ድግሱን ያበላሸችበት ድግሱን አበላሸችበት እንደሱ እንደጠበቀው ሳይሆን ከብታ ኢየሱስን መሳም ማምለክ ጀመረች ውለታውን ይዛ ማልቀስ ጀመረች መሳም ጀመረች ሶየው በልቡ ይሄ ሰው ነብይ ቢሆን ኖሮ ማን እንደሆነሽ ቢያቅ ኖሮ ምናምን ሲል በልቡ ጌታ ኢየሱስ ስምዖን አለው አቤት ሁለት ተበዳሪዎች ነበሩ እሺ አንዱ ቆሱ ነው አንዱ ሷ ነው ብዙ ሚሊዮን የተተወለሰውና 5 ብር የተተወለሰው የትኛው ብዙ የሚያመሰግን ይመስላል ብዙ ሚሊዮን የተተወለት አያትጪ አላት በነገራችን ላይ የሱ ትንሽ ነው ይላል አይደለም ከለምጽ ነው ነጻ ያወጣ እሺ ለውለታው ግን የነበረው አመለካከት ነው ትንሽ ያረገው ረስቶታል ከየት እንዳነሳው ረስቶታል ክብሩ ይዞታል ክብር ይዞታል ኢየሱስን ሲያስበው ጥሩ ነው ጥሩ ነው ጥሩ ቀደም ስነ መጣጥፉን ሰምታል አይ ነው ምትሏ ሲትዩ መጣጥፍ ውስጥ የነበረች አይታታል ኢየሱስ ሞተልሽ አይ ነው አቀዋለው የሚሉት አንዳን ሰዎች አልገጥማቸው ሲዘምሩ ራሱ ይላል አባቴ ቢበራል ቢበራል አምልኮ ሆቆ ባይዘው ኢየሱስ ማን እንደሆነ ነው ገልጣ ያሳየችው አደመቀችው በሰው መካከል ኢየሱስ ምን አለ ይሄንን ታሪክ ጻፉት አለ ስሙኝ ወንድሞቼ መልእክቴ ይችላል የትም ቦታ ተአምራት አድርጎ ጻፉ ብሎ ያቀም ኢየሱስ እንግራችሁ የትም ቦታ ድንቅ ተአምራት አድርጎ ይሄንን ጻፉት የአዲስ አበባ ወጣቶች 6 ኪሎ ዩኒቨርሲቲ ተማሪዎች ሲመጡ ያንብቡት አላለም ኢየሱስ ይሄንን ታሪክ ጻፉት አለ ኢየሱስ ለምን በጣም ወዳኛለች እሺ ብዙ የነበረውን ኃጢያቷን ትቻለው ጻፉት የኔ ወንጌል በሚነግ ማርቆስ የጻፈው የዛ ቤት ግብዣን ፈልጎ አይደለም ስማኝ ማርቆስ ተገዶ ጻፈ ለሮማያኖች ሉቃስስ ጻፈው ለቴዎፍሎስ ጻፈለት ዮሐንስም የተወሰነ ፖይንት ጽፎታል ማርቆስና ሉቃስ ለምን ተገደዱ እቺ ሴት በሰው መካከል ተቀምጦ የነበረውን እተራርጎት አስቀምጦ የነበረውን ጌታ በስጋ የተገለጠ አምላክ መሆኑን ገልጣ ሳይጩ አደመቀጩ አምልኳ ምስጋና ወንድሞቼ ናቶች ሰበረች ማን መሆኑን ውድ የሆነውን ሽቷን ሰበረችለት ደረት ላይ የሚቀባውን አግሩ ላይ አፈሰሰች እንባውን በእንባ ጸጉሩን ሳመች እግሩን መሳም ጀመረች በጸጉሩ አበሰችው ውዷን በሰው መካከል ኢየሱስን አደመቀችው በምስጋና ባምልኮ አንድ ሰው ላስተዋውቃችሁና ወደሷ መልሳል ልክ እንደሷ ተሰብሮ ያመለከ ሰው አለ ይሁን አው ተሰብሮ ማን ይባላል ዳዊት በምስጋና የተሰበረ ባምልኮ የተሰበረ ሰው አለ ዳዊት ሲባል ደሞ የትኛው ዳዊት እንዳይመስላችሁ የእረኛው ዳዊት እንዳይመስላችሁ ትንሹ የእሴይ ልጅ ዳዊት እንዳይመስላችሁ ሁለተኛ ሳሙኤል ምዕራፍ 6 ሙሉን ታሪካን በውት ጻፊው ሲጽፍ ሆን ብሎ ሲጀምሩትማ ንጉሱ ዳዊት ይላል ሆን ብሎ ነው ንጉስ ሚሎም ያሰምርበት ለምን እረኛ ያለ ይሄንን አሁን ምን ለውን ታሪክ ቢያረጋው ብዙዎቻችሁ አይገርማችሁ ትላላችሁ የተቀባ ዳዊት ከፍ እናደርገው የነገሰ ዳዊት ምን አደረገ አንድ ቀን የእግዚአብሔርን ታቦት ወደ ቦታው ወደ ስፍራው ሲመልስ ከፊት በሙሉ ኃይሉ ይጨፍር ነበር ይላል እንዴት ድረስ እርቃኑን በሁለንተናው ያመለከ ይዞት ገባ የተንከባለለ ሰዎች ጉድስ ኪሉ ድረስ እየዘመረ ያመለከ እግዚአብሔርን ታቦት ይዞት ገባ ወደ ውስጥ አስገባ ካህናቶች
ቦታ ቦታ ሲያዙ እቤት ሲገባ ጠበቀው ሚልኮን ሼም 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 አለሽ ገና ሲገባ ቆን በእውነት ሄዳችሁት ሼም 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 ጻፊው ንጉሱ ነው የዘለለ የነበረው ይላል ለምን ነው ንጉስ ሚሎን የተጠቀምከው ሳሙኤል በትንሽ ስማቸው በጣም የሚያነጅቡ ሰዎች አሉ ማለት የከተማው ንጉስ ዘለለ የቀበሌ ውስጥ ሁይሱማ ይዘልልም ጉባኤ ገብቶ የከተማው ንጉስ ስሙ ያልከበደው ንጉስ ብለ ያዘው ንግስና ያልከበደው ንጉስ በትንሽ ስም የማይአመልኩ ሰዎች አሉ በትንሽ ስም በትንሽ ነገር የማይዘምሩ ከዘመሩም ብዙ አትጮሁም ይሉ ሰዎች አሉ ብዙ አትጮሁ አባቴ ማንንም የማይጮው ሱስ የለበትም ከበራልህ ዓለምን ከባለላ አትችልም የብርሃን ጉዳይ ነው ኢየሱስ ክርስቶስ ያደረገው ከበራልህ ዓለም አልቀሳ አትችልም ዓለም ዘምር አትችልም ዳዊት እንደዛ ይንከባለን ነበር ንጉስ ሆኖ ወቤት ሲገባ ጠበቀች ምን ሆነ ነው አለች ንጉስ ምን ሆነ ነው እንዴ ጨነስክ ይታይ ድረስ ምን ሆነ ነው እንደዚህ ሰው ጉድ ስኪል ድረስ ራቁትን ምትንከባለለስ ተባል ወይ ሚል ኮላላት ምን ነው አንቺ ታሪክሽ ከንጉስ ቤት ወደ ንጉስ ቤት ነው ማለት ባለፈው ፋዘርሽ ንጉስ ነበር አው አሁን ደሞ እኔን አገባሽ ንጉስ በቃ አጣቂም ሌላ አንተ ሲባል ከጫካ ያወጣኝ እሱ ነው አላት ሃሌሉያ ሰው ያረገኝ እሱ ነው አላት ማዘን የቀየረው እሱ ነው አላት ዛሬ ላይ ያደረስኩት በማሸነፍ በጦርነት ሳይሆን ኢየሱስ የእግዚአብሔር ልጅ ትላንትናውን አረሰው ማለት ከዛ ጫካ አውጥቶ እሺ እዚህ ያደረሰኝ እሱ ነው እና ይሄም ሳይንስበት ነው እንከባለላሉ አላት ተሰበረ ዳዊት ተሰብሮ ነው ያመለከው የዘመረው ቀጥሎ ያለውን ቃል አንበባዋል ጋድ መጣና የሴትዮዋን የሆነ ነገር ዘጋው ይላል ቅዱስ መጽሐፍ ፍሬ አልባ አረጋት ይላል ቅዱስ መጽሐፍ ወንድሞቼ ይቺ ሴት ኢየሱስ ክርስቶስ በሰው ግብዣ ነው የመጣችው ታሪኩ የሱ አይደለም ግብዣው የሱ አይደለም ተጠርታ አይደለም ወንድሞቼ እቺን ያዙልኝ ቤቱ አምሯት አይደለም የመጣችው ሙዚቃ መሳሪያ አላመጣትም አለ እንዴ እንዳትሉኝ እንጀራ አላመጣትም እዛ ቤት ውድ አለ ክብር አለ እዛ ቤት ኢየሱስ አለ ወንድሞቼ ሰው ፈልጋል መጣችም እዛ ቤት አለ ማን በስጋ የተገለጠ አምላክ እሺ እኩዬ አይደለም ብላ አመለከችው በተግባር አደመቀችው ይሄው ኢየሱስ ተናገረ ጻፉት አለ ይሄ ታሪክ ይጻፍ አለ እግዚአብሔር በጌታ በኢየሱስ ክርስቶስም ስልጣን ሁልጊዜ የሰራልንን ያስደናቂ ውለታ በኢየሱስም ያብራልን ሰውየው ከለምጽ ተፈውሷል ግን ክብር ይዞታል ሰውየው የኢየሱስ ውለታ አለበት ግን ሼም ይዞታል በዞፊት ማጨብጨብ ያቀቶታል ኢየሱስ እንደተራሱ አስቀምጦታል እቺ ሴት ግን ልትረሳው አትችልም እሷ ጋር ሼም የለም ክብሬ እሱ ነው አለች ምን ታረጋለሽ ውዴን ሰብረዋለሁ ያለኝን ውድ ሰብረዋለሁ አለች ለኔ እንኳን መልሼ እንዳልሰበስበው ሰብረዋለሁ ይሁዳ እንኳን ሰብስበው እንዳይሸጠው ሰብረዋለሁ ለማንም እንዳይመች ሰብረዋለሁ አለች ለምን ኢየሱስ ነው ኢየሱስ ነው ኢየሱስ ነው ኢየሱስ ነው ኢየሱስ ነው ለመርቃችሁ ኢየሱስ ይብራላችሁ ለመርቃችሁ ኢየሱስ ይብራላችሁ ኢየሱስ ይብራላችሁ ከፍ ያለ አንዳንድ ጊዜ አምልኳችንን ሊይዘው የሚተናነቀው ነገር አለ ሊይዘው የሚተናነቀው ነገር አለ እንደ አፍሪካ እንደ ኢትዮጵያ ስናስበው ሰይጣን ይመጣና ምን ሆኖልሃል እስቲ ንቁጠር በእኛ ኮንቴክስት እናውራ ተማሪ ቤት ስለሆነ ባለፈው ማርክ ተበላሽቷል ፌሎ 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 ስትል ሰሚራ በልጣለች ብሎ ያስቆጥራል አንዳንዶ ሃሪድ ፌሎ ጅብ ይላል ከዛ በኋላ ይጠጋል አሁንም እሺ ምን ይሻላል እንትናን በልጣዋል ኤክስ ሊገባብን ልትወድቅ ነው ምናም ሲል በቃ ብዙ ሰው ለመምጣት ራሱ መዘመር አይደለም ፌሎ ለመምጣት ይቸግራል ከመጣ ራሱ በረኝነት አገልግሎት በተጎትቶ መጥቶ ኳላ ነው የሚቀመጠው ዘምር አይዘምር ፊቱ ረጅም ነው ደስታው ሁሉ ተይዞበታል
ወንድሞቼ ላስተዋውቃችሁ ሌላ የተሰበሩ ሰዎች በአደባባይ ተያዙ ይላል ቅዱስ መጽሐፍ ማንና ማን ጳውሎስና ሲላስ የት ነው የተያዙት በአደባባይ ለዛውም ገበያ ቦታ ይላል ገበያ ቦታ ማለት ሆን ብሎ ነው ጻፊው ህዝብ ያለበት ቦታ ምን አረጋቸው ልብሳቸውን አስቀደዱት ከዛ ሰውነታቸው እስኪ ቆሰል ድረስ መጥቷቸው ይላል በስመ አብ ወልድ እየጎተቱ ወስደው እስር ቤት ከእስር ቤትም ውስጠኛው ክፍል በግንድ ጠርቀው አሰሯቸው ይላል ቀጣዩን ትዘምራል አባቱ መጽሐፍ ቅዱስ ስታዝኑ ጸልዩ ይላል ደስ ሲላችሁስ ዘምሩ ይላል ገለበጡት ፕሪንሲፕሉ ለሊት ኩለ ለሊት ሲሆን ቅዱስ ነህ አንተ ቅዱስ ኃያል ነህ አንተ ገለበጡት ሁኔታው አያዘምርም ተሰበሩለት ይገባሃል ከገጠመን ይልቅ አንተ ይገባሃል አንተ ይገባሃል ከዚህ በላይ ነህ አንተ ኢየሱስ የእግዚአብሔር ልጅ ኢየሱስ ይገባሃል መርጀም እንደ ግርና ውራ ቢባል ያሉበት ሁኔታ አያዘምርም እንቁጠር ቢባል መልእክቴ ነው በአምልኳችሁ ኢየሱስ ይድመቅላችሁ እስቲ ጮሁና አሜን በሉሴ አጠገባችሁ ያለውን በመዝሙርህ ኢየሱስ ይድመቅልህ በሉት ድገሙና በሉት ድገሙና በሉት አሁን አለቀ በቃ ወንድሞቼ ስናመልክ ራስ ወንጌል ስርጭት እንደሆነ ታውቃላችሁ ስናመልክ ማለት ስንዘምር ዝም ብሎ ኦዜካ ብሮ አሁን ደግሞ መዘመር ደግሞ ኢትዮጵያ ውስጥ በጣም ወንጌል ስርጭት ይሆናል ግን ምን አባቱ ነው አባቱ መከላከያ ሚኒስቴር ነው እንዴ ያለው አልቬኒያ ማዙም ብራዳሽ ያለው ቬዲያ ጋብሮዚካ ትላል ዝም ብለ አሉቦ ጆኒያኮ 6 ኪሎ ዩኒቨርሲቲ በር ላይ ስትገባ አጅብሬጀን ትሮዜካ ብሮዜላ ቫኒያ ጋምሮዜ ስትል አይገባም እዚህ ጋር ያለው አብደላ አይገባም ምንኛ ነው ሲል አይገባም አንተ ሰው ብቻ ነህ ዝም ብለ ይተበላለስ ካሮት ብቻ ነህ አንተ አኔኒ ያለውባ ስትል አየሩ አይፈቅድልህም ዝም ብለ ተዘምራለህ ታደምቀዋለህ በጉባኤ መካከል በፌሎሺፕ ውስጥ ታደምቀዋለህ ዶርም ውስጥ ታደምቀዋለህ ኢየሱስ ለዘላለም ጌታ ነው ይከባል አደገኛ ነው አየሩ አደገኛ ነው ያለው ቀሳውስ ታደገኛ ነው ኢየሱስን ተራርጎ ያስቀምጥብሃል አየሩ ኢየሱስን እኩል ያረግብሃል አጠገብ ያለው አይዘምርም ቆሞ ያያል እንደ ኢየሱስን እኩል ያረግብሃል አይዘምርም ስታዩ አይዘምርም ዞር ስለዚህ ያለው አይዘምርም እኔ ይቸግራል እንደ ኢየሱስ እኔ ብቻ ነኝ እንደ ምዘምረው ለኔ ብቻ ነኝ ያስብላል አባቴ ስበረው አየሩን ምን ላርግ ኢየሱስ ክብረነ ኢየሱስ ሰው የሆንኩት ባንተ ነው እዘምራለሁ ሚልኮል ምንም ልትል ትችላለች አንተ ነህ ሰው ያረከኝ አድምቀው ኢየሱስን እግዚአብሔር እንደ ይላቸዋል እግዚአብሔር ልጅ ኢየሱስን አድምቁ አድምቁት ሰው ኩያ አርጎታል ሰውየው ከለምጽ ነው የተረፈው ረሰው ለታውን ሰው መካከል አይቀላቀልም ነበር ስማው ረሳው ኢየሱስ ነገረው ረሳው አንተ ይቺ ሰይጣያት አውሷ ግን አያት ብዙ የነበረውን ኃጢያቷን ትቼዋለሁ ይቅርብያታለሁ ብዙ ወዳለች ወንድሞቼ እንዳይቀንስባችሁ አየሩ አደገኛ ነው ብዙ ኢየሱስን እኩያ ሊያረግባችሁ ምንም እንዳልተደረገለት አጉረምራሚ ሊያረግ ይፈልጋል ምንም እንዳልተሰራለት እኛ እግዚአብሔር ያደረገልን ነገር ይቅርታ አድርጉልኝ ከዚህ በኋላ ከሚያደርግልን ነገር ይበልጣል እደግማለሁ አንዳንዶቻችሁ እንዴ ቬሎስ አለብስ ትላለች እህቴ ስሚ ቬሎ አብደላም ይለብሳል ሁሉ ጥቁር ጋውንስ ሰሚራም ትለብሳለች ብርቅ አይደለም ኢየሱስ ክርስቶስ መስቀል አጥቼ ነው እንዴ እንደምለው እዛች ጋር አለች ከእንትኗ ጀርባ ኢየሱስ ክርስቶስ ሕያው አምላክ እግዚአብሔር ምስክር እዛ መስቀል ላይ ሲትዩን ምን አረጋላት ድንጋይ ነበር ላይዋ ላይ ተቀመጠው ስታመነዝር አግኝተናታል የሷ ታሪክ ይመስላል ያንተ ታሪክ ነው ስታመነዝር አግኝተናታል እና ሙሴ ውገሏት ይላል አንተ ምን ትላል ኢየሱስ እግዚአብሔር ውለታ ተመልከት አጥንቷ ውስጥ የገባ ውለታ ሰብራ እንድትገበ ያረጋት ውለታ ወገሯታልና ኢየሱስ እሺ ብሎ ሊወረውር ሲል ገነ ኃጢያት የሌለባት ይወገራት ብሎ ቁጭ ያለ ለካ አዳሜ አደባባይ አልተያዘ እንጂ ቤቱ ጠቅላላ መንዝራ ነው
ጉዳዩ የእድል ጉዳይ ነው አልተያዘም እንጂ ባዳው ለጠቅላላ ሌባ ነው ድንጋያቸውን ቁጭ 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 አርገው ሲሄዱ የጌታ ኢየሱስ በነገራችን ድንጋው የመጣው ለሱ አይደለም ለሱ ነው ታሪኩን ቀስ ብላችሁ አጥኑት እሺ ይቅር እኔ አልፈርድብሽም ደግመሽ አጥያትን አትስሪ አባት ይሄ አሁን ይሄ ኖርማል ያረጋታል ናውራ ማን ነው ከኃጢአት ነፃ ሊያወጣን የሚችል ናውራ ማን ወንድ ከኃጢአት ነፃ ሊያወጣን ይችላል እኔ ከዚህ በፊት አውርቼላችሁ አላውቅም ኃጢአት እንዳይቀልባችሁ ብዙ ሰው ኃጢአት ሲባል ሮጦ የሚያስበው ውሸት ስርቆት ሌብነት ቢቢሲ እና ኢትዮጵያ ቴሌቪዥን የሚያወራል ነገር በፍጹም እሱ አይደለም ወይ እሱማ እሱ እኮ ማለት የኃጢአት ጫጩቶች ማለት ነው ማን ወንድ ምን ማለት ነው ኃጢአት አው የረበሸው እኛን ብቻ አይደለም ሰማይ ረብሽዋል ኬት ነፃ እንደወጣ እንዳትረሳ ኃጢአት የረበሸው እኛን ብቻ አይደለም ሰማይ ረብሽዋል ምን ማለት ነው ኃጢአት ይዞን ነበር እግዚአብሔር ነፃ ሊያወጣን ፈለገ እንደሷን ነፃ ሊያወጣን ፈለገና አይገፈትረን ነገር ይወደናል በመልኩ ባምሳሉ ፈጥሮናል አያቅፈን ነገር ኃጢአት ገብቶብናል ምን ይሻላል አባቴ ኃጢአት እዚህ ብቻ አለም ረብሻ ሰማይም እሺ ምን ይሻላል ፍቅሩ ጥልቅ ፍቅሩ እቀፋቸው ይለዋል የእግዚአብሔር ጽድቁ ደግሞ እሺ ቀጣቸው ይለዋል ምን ይሻላል ክንዱ መድኃኒትን አፈልቀለት ልጁ መጣ እግዚአብሔር ወይ አቤት የነሱን እኔ ላይ ከመራሉ ከመር ከዛስ በኋላ ምህረትህን እነሱ ላይ ልቀቅ ቁጣህን ደግሞ እኔ ላይ ልቀቅ ኢየሱስ ክርስቶስ እንደ ስፖንጅ ጠጣውና ኢየሱስ መስቀል ላይ ጨሰ ነደደ ጋየ እሺ ምን ይሻላል ከድንጋይ ያመለጠች ሴት ከሞት ያመለጠች ሴት በሰው መካከል ገብታ ካደመቀችው እኛ ምን እናርክ ወንድሞቼ እኛ ምን እናርክ እንደ ስሞን ለምጻሙ always ብዙ ጩኸት አያስፈልግም የሰው ሰርግ የሰው ድግስ ለምታበላሻለሽ ይሻላል እንደ ይሁዳ ገንዘብ እየሰበሰብን ብርሃን ባንክ ዳሽን ባንክ እንበል እንደ ዘመኑ አገልጋይ ወይስ እንደሱ አገብተን ውዳችን እንስበር እንደሱ አገብተን ማምለክ መንከባለል ይተበቅብናል ወንድሞቼ እንደ ክርስቲያን በአለም ላይ ለእግዚአብሔር ባለዳ የለም የምስጋና አዳለብን ሲያንስበት ነው እየፈለግን በሰበብ እንደዚህ ሴት ውድ የሆነውን እየሰበርን እንደ ዳዊት እየተንከባለልን ልናመልክ ይገባል ለኛ ከሆነልን ጋር ሲነጻጸር በጣም ከባድ መልክቴ ነው እሷ ውድ የሆነውን አልባስጥሮ ሽቶ ለራሷ ለነ ይሁዳም እንዳይመች አርጋ ሰበረችው እኛ ምን እንስበር ሰብረነውን እንከባለል እግዚአብሔር ያምልኮ መንፈስ ዛሬ ምሽት በላያችን ላይ ያፍስስ እሺ ጮሁን አሜን በሉስቲ ሆነ መንፈስ መጥቶ በኢየሱስም ወደ አምልኮ መንፈስ ውስጥ ይክተታ አና ሀዳሲ ፕራዶኒ ቬኒካ ፖርዳኖ ቫኒያ ኮምሬዜ ኮፓ አየሩን ቀደነው እንሄዳለን አርባ ሁለት ምዕራፍ ያለው አንድ መጽሐፍ አለ ኢዮብ ይባላል በአርባ ደቂቃ ለመናገር አንድ ቸርች ሄድኩኝ እና በጣም ምን ማለት ነው ሰይጣን ከልጆቹ ጋር እግዚአብሔር ተሰብስቦ መላእክቶች ሰዎች አላውቅም ብቻ ከልጆቹ ያወራ ነው በቤተ መንግስቱ እና ያወራ ያለ አጅሬ ገባ ይላል መጽሐፍ ቅዱስ አላውቅም እግዚአብሔር ይገስጾ ብቻ ገባ ጥያቄ ያለኝ አለ አቤት ሰው ሁሉ የሚያመልክ ዓለም በሙሉ ሄጄ በየቤቱ ሳይ የሚዘምርልህ ስላበላውና ስላጠጣው ነው አለ እግዚአብሔርን መጣና በልጆቹ ፊት አይኑን ሊወጋ ማለት ነው ለምሳሌ ለመጠቀም እግዚአብሔር ደግሞ በፍጹም ማር አይደለም ቼክ እናርግ እዚህ ማርክ በስቶላቸው ነው እዛ ኮንዶሚኒየም ደርሶት ነው እዚህ ልጅ ሰጠው ነው እዚህ ጤና ሰጠው ነው ሙዚቃ ደርድረው የሚጮሁት ያምልኮ ምሽት የሚሉት ሲል እግዚአብሔር አይደለም ቼክ እናርግ አለ እግዚአብሔር ቼክ እናርግ አለ እሺ ፍምሳት ተቀጣጠለ የጋለ ሰዓት አቀጣጠለ እግዚአብሔር ብረት የሚያቀልጥ እሳት አቀጣጠለ በልጆቹ ፊት እባቡ ባለበት ከዛ በኋላ ቼክ እናርክ ዞር ሲል እግዚአብሔር ኢዮብ አይተዋል አምጣው እሱ ነው አመጣና እሳት ላይ ጣደው
እሳት ደሞ አባቴ ፌስታል ቆንክ ይበላ ጀመረ እሳት ላይ ተጣደ ጀመረ እሳቱ መብላት የመጀመሪያ ስልክ ሄሎ አቤት መርካቶ ያለ ሱቅ እንዳለ ጋየ ቀጣዩን ተዘምራል እናውራ ሱቆች ተክላላ ጋዩ ቀጣዩን አልቬኒያ ማሁ ባርዳሽያኮቫ ትላለ ትንሽ ቆየ እንትን ጋየ ትንሽ ቆየ ልጆቹ ጋዩ ሶዮ ሰዓት እየበላውን ትንሽ ቆየ ሚስት ጋየች ትንሽ ቆየ ሰውነቱ በቁስል ተመታ ይሰድበዋል ብሎ ሲጠብቅ ቀና ብሎ ቅዱስ ነህ አንተ እሺ እግዚአብሔር አንተ ቅዱስ ነህ አንተ አምላክ ነህ አንተ ጌታ ነህ ባጭር ቃል መጽሐፉ ምን ይላል ነው እግዚአብሔር የሚመለከው ስላበላ ስላጠጣ አይደለም አምላክ ስለሆነ ነው በኢየሱስም ይብራላችሁ እግዚአብሔር ዛሬ እንደ ዳዊትና እንደዚህ ድንቅ ሴት ለትውልድ የሚተላለፍ ያምልኮ መንፈስ ያገኛችሁ ስንዘምር ስናመልክ እግዚአብሔር ይደምቃል ስንል ኦኬ እሱን አልረዳውም እሱን ረድቶታል አታስብሉ ረድቶታል ስሙ ምን ነው ሲባል እንደኛ ዘመን ጴንጤ ሆኖ ነው ሰው ያረገው ኢየሱስ ነው ለምጹን ያነሳው ኢየሱስ ነው እሱ ነበር መንከባለል የሚገባው እሱ ግን ኢየሱስን እንደ ተራ ማበጠሪያ እኩያ አርጎ ከቄሳ ውስጥ ጋር አስቀመጠው እሱ አመጣችና እኩያ አይደለም ማለት በምን በወሬ ሳይሆን በአምልኮ እግዚአብሔር ይህንን መንፈስ በላያችሁ ላይ አፍስሰው በኢየሱስም ይሄ መንፈስ ውስጣችሁ ይግባ ወንድሞቼ ክርስትና ማለት ከኢየሱስ ጋር በፍቅር ማበድ ነው ክርስትና ሌላ አይደለም ከኢየሱስ ጋር በፍቅር ማበድ ለምንድነው መዘምሪው ስለመወደው ለምንድነው አጥያት የሚያስተላይ ስለመወደው ለምንድነው መትመጩ ፌሎሺፕ ስለመወደው ኢየሱስ ብዙ ወዳኛለች ብዙ የነበረውን አጥያት ይጫዋል እግዚአብሔር በኢየሱስም ያምልኮ መንፈስ በላያችን ላይ ያፍስስ ተለምናችሁ መትመጡ ተለምናችሁ ፌሎ መታረጉ ካላችሁ እቺ ሴት ተሞግታችኋለች ይኸው ማርቆስ ወንጌልና ሉቃስ ወንጌል ጻፉት መንፈስ ቅዱስ እንዲጽፉ አደረጋቸው ለምን የሰውየው ግብዣ አምሯቸው አይደለም እግዚአብሔር ግብዣው እንድናይ አይደለም እሺ ይሄንን ታሪክ ጉድ ያረጋችሁ እቺ ሴት ገብታ ነው ጉድ አረጋችሁ እንጀራ አምሯት ሳይሆን ኢየሱስን ናፍቃ ለመርቃችሁ ኢየሱስ መገኘቱ ይሳባችሁ የእግዚአብሔር ኢየሱስ ይጎትታችሁ የእግዚአብሔር ልጅ ኢየሱስ መገኘት በኢየሱስም ህይወታችሁ ይሳባው ሰው ያመጣት የኢየሱስ አብሮነት እዛ ቤት መኖር ፕሊዝ እዚህ ውስጥ ያለን ሁላችን የምስጋና ባለዳነን ዛሬ አምልኳችን ይሄ ነው ምስጋና ስታመልኩ አው ኢየሱስን ታደምቁታላችሁ ኢየሱስ ይደምቃል ኢየሱስ ይጎላል ኢየሱስ ከፍ ይላል ቀደም እዚህ ግቢ ውስጥ ፕሮግራም ነበር የአስቱ ዩኒቨርሲቲ ተማሪዎች የምጻት ፕሮግራም ነበራቸው ወደዛ ፕሮግራም እየመጣው እዛ ጋር ታክስ ስመጣ መንገዱ ዘግቶት የቦሌ መስመር ዘግቶት መኪናው ሲቆም በግሬ ወክ ያረክ ስመጣ ሁለት ሙስሊሞች መንገድ ላይ አዩኝና ይሄን እንደዚህ ይዟል ሃይማኖተኛ ነኝ መሰለኝ አሉኝ አይደለም እናም ድረስ ይሉኝ አማኝ ነኝ የማን የኢየሱስ አልኩት ወሬ ማውራት ጀመሩ ከዛ በኋላ አንዳንድ ነገር ሲያወሩ መጀመሪያ መንገዱ እንዲያምርልኝ ብዬ መጣውቂያ ወጣውና ባይዘወይ ሙስሊም ነኝ አልኩት አኡዙ ቢላ ምን ሸይጣን ረጂም አለ እና አላምንም ቅምት አድርጎ ነው ስልም ትሬን ያነበበው ሲያይ ስሚን ሲያየው የእስላም ስም ከዛ በኋላ ጀመረ ምን ሆነ ነው ሲለኝ ለምን ካፊር ሆንክ ሲለኝ አይ ካፊር ሆኛ አይደለም እሺ በርቶልኝ ነው አልኩት ምን ማለት ነው በርቶልኝ ሲባል ለአይነ ስውር ከለር ታስረዳዋለስ ነው አላስረዳውም ኢየሱስ ካልበራል ላስረዳ አልችልም ምን ይሻላል ብርሃን ይፈልጋል ብርሃን እንደዚህ ያየ እዚህ ድረስ ሸኙኝ እንደዚህ ያየኝ ያጉረመር ወንድሞቼ ከበራ ከነካ እንደሷ መጣ አለመዘመር አትችልም አለመንከባለል አትችልም ካልሆነስ እንደ ስምዖን እኩያ ታረጋዋል ምንም እንዳልተደረገለት ጉባኤ ገብተ ብዙ አትጮህ ኳላ ነው ተቀመጠው
ብዙ ደክሞናል እንዴ እንዴ ይላል ቢበራልስ አባቴ ታንቃቸው አለ ፌሎሺፕ መሪዎች መዝሙር አምልኮ የለንም ሰኞ ማክሰኞ ይበዛል ሮብም ጨምሩ ሮብም ይበዛል ሐሙስም ጨምሩ ንግስት አዜብ እንዳትፈርድባችሁ ይላል ቅዱስ መጽሐፍ ለምንድን ነው የምትፈርድብን ኢየሱስ የሰለሞንን ጥበብ ሰምታ ከሩቅ ምስራቅ መጣች ሰለሞን ጋር እሺ ከሰለሞንም ይበልጥ በመካከላቸው አለ ምን ስለሆነ ሰለሞን ከኢየሱስ ጥበብ በማንኪያ ተሰጥቶት ከተደነቀችበት የጥበብ ምንጭ ነው በመካከላቸው ያለው እሱ መጣሱ ከሰማይ እንዳትፈርድባችሁ አለ ወንድሞቼ እግዚአብሔር ዛሬ በኢየሱስ ክርስቶስም ያምልኮ መንፈስ ያፍሰሰብን እስቲ ጮህና አሜን በሉስ በኢየሱስም ያምልኮ መንፈስ ልባችሁ ውስጥ ይግባ አጥንታችሁ ውስጥ ይግባ እሱን አድንቀነው ለሱ ዘመረን ስለሱ ጮህን ዘመናችን ይጠቅላል ኢየሱስ ይድመቀላችሁ አጠገባችሁ ኢየሱስ ይድመቀልህ በሉት በአምልኮ ይድመቀልህ በሉት በምስጋና ይድመቀልህ በሉት አድምቀው በሉት ዳዊት በራሱ ዘመን አድምቆታል በሉት ይሄ ዘመን ያንተ ዘመን ነው በሉት ኢየሱስን አድምቀልህ በሉት ኢየሱስም ይደምቀው በሉት በአምልኮ ነው በሉት በምስጋና ነው በሉት ዘምር በሉት አትታዘብ በሉት ዘምር በሉት ጩ በሉት ለኢየሱስ ዛሬ በሉት እስቲ በዚህ ሌሊት በሉት የሚያንከባልል ያምልኮ መንፈስ በኢየሱስም ይግባብ በሉት ሄና ካኖፋኒያ ካማንታ በጋሱም በሉት ለመርቃችሁ በኢየሱስም አጥንታችሁ ውስጥ ይግባ በኢየሱስም መንፈሳችሁ ውስጥ ይግባ ለሱ እንደዘመረን ለሱ እንደጮህን ዘመናችን ይጠቅልል ለኛ ብርቅ ኢየሱስ ነው ለኛ ውድ ኢየሱስ ነው ሃሌሉያ እግዚአብሔር በወይን ጠጅ አትስከሩ አለ እንጂ በሌላ ነገር ስከሩ ተፈቅዶልናል እግዚአብሔር ዛሬ በመንፈስ ቅዱስ ያስክራችሁ ጮህና አሜን በሉስቲ እግዚአብሔር ዛሬ በመንፈሱ በኢየሱስም ያስክራችሁ በኢየሱስም ያስክራችሁ በኢየሱስም ያጥለቅልቃችሁ የምስጋና ባለዳነ እሷ እንዳደመቀችው ዛሬ በመስጋና አድምቀነው ነው የምንወጣው አ ዶርምን ስገባ አደምቀዋለሁ ታክሲው ስገባ አደምቀዋለሁ የትም ቦታ ስገባ አደምቀዋለሁ ባለ ውለታ መሆናችንን ዓለም ማወቀለባት ምን አረገላችሁ ተብላችሁ አይ እኔ ሰው ያረገኝ እሱ ነው ዘምራለሁ አመልካለሁ ሃሌሉያ ቀንጃችሁን ሲከፍ አርጉት ፔልዶኖ ሴክሬ ለቬዲ ጋላቡራ ለባዲ ያላቦራስ በሙሉ ኃይል ይዘምር ነበር ዳዊት ሰዎች እስኪገረሙ እስኪደነቁ ድረስ ዛሬም በኢየሱስም ይሄ መንፈስ በላያችን ላይ ይፍሰስ በኢየሱስም ይሄ መንፈስ አጥንታችን ውስጥ ይግባ በኢየሱስም ይሄ መንፈስ ዛሬ በላያችን ላይ ይፍሰስ ኦና ሃዳሺያ ኮሜንቶ ፕራዳሺያ ኮበርዶ ኮሶፖሮ ዲያሎቫ ኢየሱስ እሱ እንደዛ የተንከባለለው ከየት እንዳወጣው ከየት ከረኝነት ከዛ ትንሹን ዳዊት ከዛ ውስጥ አውጥተ ነው እንደዚህ ያዘመረው እኛን ያወጣን ከኃጢአት ነው ከሞት ነው ከዲያብሎስ ነው ያቺ ሴት ገብታ ውድ የሆነውን ሽቶ ሰብራ እንዳመለከች ዛሬ ምሽት በኢየሱስ ስም መንፈስ አጥንታቸው ውስጥ ይግባ መስቀሉ በላያቸው ላይ ዛሬ ይድመቅ ብዙ ወዳኛለች ተብሎ እንደተጻፈ ዛሬም የክርስቶስ ፍቅር አጥንታቸው ውስጥ ይግባ እስቲ ቀንጃችሁን ከፍ አድርጉት በኢየሱስ